ከአመታት በፊት የህዝብ ቁጥራቸው አነስተኛ የነበሩ ከተሞች ዛሬ ላይ የህዝብ ቁጥራቸው በእጅጉ ጨምሯል። የህዝብ ቁጥር መጨመር ብቻ ሳይሆን የሰዎች ፍላጎት እንዲሁም ደግሞ ዘመናዊነቱ ተጭኖ የሰዎች በርካታ ኑሮ ከኤሌክትሪክ ጋር የተገናኘ ሆኗል። በዚህ ደግሞ ነባሩን የኤሌክትሪክ መሰረተ ልማት በአዲስ መቀየር ደረጃውንም ከፍ ማድረግ ለትክክለኛ የኤሌክትሪክ ተደራሽነት መሰረት አለው። ዛሬም እኛ የምንገኘው በኢሉባቡር ዞን በመቱ ከተማ ነው። በዚህ ያለው የኤሌክትሪክ አገልግሎት ምን ይመስላል የሚለውን አብረን እንመለከታለን። አብራችሁን ቆዩ። እንደመቱ ዲስትሪክት ዲስትሪቢዩሽን የዝቅተኛ መስመር ሪሃብሊቴሽን ወይ መልሶ ግንባታ የኮንዳክተሮችን የመቀየር ወይ ደግሞ ሽቦዎችን የመቀየር ስራ እንደ አስፈላጊነታቸው በጥናት ላይ የተመሰረተ ስራዎችን ሰፋ ያለ ስራዎች እየተሰሩ ይገኛሉ። ኳሌ ብታዩት ትራንስፎርመር ባለ 630 ትራንስፎርመር ነው። በፊት ከነበረበት የነበረው 315 ነበረ። ፌዝ ባላንስ ለመስራት ተብሎ ድሮ ከነበረበት ቦታ ሻሽለን ደንበኛ በሚያማክል መንገድ ወደ ከነበረበት ወደ 200 ሜትር ጠጋርገን አሁን በምታዩት በተለያየ መንገድ በሽፍኑ ገመድ ወይም በአምካ ይባላል በፕላስቲኩ በፊት በሁለት ቦክስ ብቻ ይሰጥ ነበረ። አሁን ግን በአራት አድርገ ነው ደንበኛውን በትክክለኛው መስመር እንትኑ አገልግሎቱን እያገኘ ነው። እነዚህ የተዘረጉ ሽቦዎች ከእድሜ አንጻር ረጅም ዓመት ያስቆጠሩ በመሆናቸው በቂ ፓወር ዴሊቨር ማድረግ አይችሉም ለከስተመሮች፣ ወይ ደግሞ ዝቅ ያለ ፓወር ነው ዴሊቨር የሚያደርጉና ስለዚህ የተመጣጠነ ሳይዝ ሴሌክት አድርገን በጥናት ላይ የተመሰረተ እነሱ ሪኮንዳክተሪንግ ስራ ነው ሚስተሩ ማለት ነው። ለከተማ ገጽታም ይጠቅማል። ከተማ የተዘረጉ መስመሮች ከዱራብል ናቸው ማለት ነው። ዱራብል ናቸው፣ ሰፋ ያለ ቦታ አይወስዱም። ከሴፍቲ አንጻርም ወይ ደህንነት አንጻርም ይከላከላሉ ማለት ነው። ከሴፍቲ አንጻር አንድ ነው፣ በቂ ፓወር ዴሊቨሪ ያደርጋሉ፣ በቀላሉ አይበጠሱም እና ለዛ ነው የምንቀይራቸው። ቢቆረጥም እንደገና የመጋጨት የመቆረጥ በንፋስ በምናምን የመቆረጥና የዚያት አደጋ አያደርስም፣ ሽፍን ነው። እንደገና ደግሞ ባለ 25 ሚሊ ሜትር ነበር ኤሲ ገመዷ። ይሄ እኛ ቀየርንበት ደግሞ በ50 ሚሊ ሜትር ቲክነስ ባለው ገመር ነው ይቀየር ነው። አንድ ያ ወሳኝነቱ ያ ነው እና ሌላው እንደምታየው ንፋስ መጣ ምን መጣ ዝናብ መጣ ምንም እንትን የሚያደርሰው አደጋ የለም። ጥቅሙ ነው። ትራንስፎርመሮችን ላይ ሰፋ ያሉ ጥናቶችን አድርገናል። እንደ መቱ ዲስትሪክት ብዙ ከፍተኛው 1250 ኬቪኤም ነው የሚባለው፣ እሱን ወደ 2 አሳድገናል። እንደ ከተማ ማለት ነው። እዚያው 2630ዎችንም አሳድገናል። እንደ መቱ ከፍተኛ እንደ ኢኢዩ ከፍተኛ የሚባለው 1250 ኬቪኤ ነው። ሁለተኛው 630 ኬቪኤ ነው። እንደ ከተማ እንግዲህ ከዚህ በፊት 630 ብቻ ነበራቸው። ሁለት ትራንስፎርመሮችን በጥናት ላይ የተመሰረተ ህዝቡ ወይ ደንበኛው በቂ ፓወር እንዲያገኝ ሁለት ትራንስፎርመሮችን በቂ አማካይ የሆነ ቦታ ላይ አድርገን ለማሳደግ ችለናል ማለት ነው። ቦታ መቀየሩ አቅጣጫ፣ በፊት በአንድ አቅጣጫ ብቻ ለምሳሌ እንዲህ እንደምታዩት ያው ሶስት ገመድ ነው። ሶስቱ ገመድ ድሮ በአንድ ቦክስ ነበረ፣ በአንድ ፊውዝ ብቻ። አሁን ግን ሶስቱ የየራሳቸው አንዳንድ ፊውዝ አላቸው። በተለያየ ዳይሬክሽን ተሻግሮ በተለያየ አቅጣጫ እየሄደ ሎድን እኩል በመስጠት ለዛ ነው ቦታ ማሻሻሉ ያስፈለገው። በፊት በአንድ አቅጣጫ ብቻ በአንድ ቦክስ ነበር የሚሰራው። የፌዝ ባላንስና ሎድ ይበዛበታል። አንድ አቅጣጫ የተቀመጠበት ሴንተር አልሆነም። ደንበኛው እየበዛ ሲሄድ ወደ አንድ ሳይድ ብቻ ወጪ ነበረው። አሁን ደንበኛ እኩል በፌዝ ባላንስ እንዲያገኝ ቦታ በማሻሻል እንደገና ትራንስፎርመር ስቴፕ አፕ በማድረግ አሁን በዚህ እንዲህ አድርገን ሰርተን አገልግሎት እየሰጠ ነው።
ትራንስፎርመሮች ኦቨርሎድ የሆኑትን አፕግሬድ በማድረግ የኃይል ማነስ ወይ ደግሞ ቮልቴጅ ድሮፕ ደንበኞቻችን ስታብል ፓወር እንዲጠቀም ለማድረግ ተጨማሪ ትራንስፎርመር ተከላ እንደዛው ደግሞ በጣም አስጊ የሆኑ ቦታዎችን በመለየት አስቸኳይ የሆኑትና ለኃይል መቆራረጥ ብዙ ጊዜ የሚያጋልጥ መስመሮችን በመለየት ሪሃብሊቴሽን በመስራት ብዙ ስራዎች ተሰርቷል። አሁንም በቂ ነው ማለት አይደለም እንግዲህ ወደፊትም በዚህ ከቀጠል ከየተወሰነ አመት በኋላ ወይ ደግሞ ከቅርብ ጊዜ በኋላ የተሻለ ይሆናል ብለን እናስባለን። 630 ኬቪኤ ላይ 630 ማለት ወደ 504 ኪሎዋት ነው ኪሎዋቱ የሚያረጋው በፓወር ፋክተር ተባስቶ ማለት ነው። 504 ማለት እያንዳንዱ ቤት ኢን አቨሬጅ ከ3 እስከ 7 ነው የሚፈቀድላቸው ግን ዳይቨርሲቲ ወስደን 1.98 ኪሎዋት ነው። ብዙ ደንበኞች ስላሉ ደንበኞቻችን በቂ ፓወር አያገኙም። ግን ወደ 1250 ሲያርግ ከ504 ወደ 1000 ኪሎዋት ይሆናል ማለት ነው። ያ ደግሞ በቂ የሆኑ ደንበኞች በቂ ፓወር እንዲያገኙ ይረዳቸዋል ማለት ነው። እና በተጨማሪ 1250 ሲሆን ቦክሶችንም ወይ ደግሞ የፌዝ ባላንስ ስራ ማለት ነው ቦክሶችንም ለመጨመር አስፈላጊ ነው ማለት ነው። በቂ ፓወር ስለሆነ በተለያየ አቅጣጫ ከስተመሮች በቂ ፓወር እንዲያገኙ ስለሚረዳ የተለያዩ ቦክሶችንም ለመጨመር የሚረዳ ከፍ ያለ ሲር ነው ማለት ነው። እንዳስፈላጊነቱ የፌዝ ባላንስ አስፈላጊነቱ ደንበኛ ለምሳሌ ስቶቭ ይጠቀማል፣ ምጣድ አለ፣ ምን አለ፣ ያንን የመጠቀም እንትን ቻንስ እንኳን አልነበራቸውም። እንደገና ሽቦ መቆራረጥ፣ በሎድ ብዛት ሽቦ መቆራረጥ፣ ፊውዝ መፈንዳት፣ በብዛት የመቆራረጥ ኤሌክትሪክ መቆራረጥ ችግር ይደርስ ነበረ። አሁን ግን ፌዝ ባላንስ አድርገን ስትሰጠው ትክክለኛ ፊውዙ በራሱ ስታንዳርድ ተቀብሎ እየሰራ ነው። 300 ባለ 300 አምፔር ፊውዝ በአንድ ፊውዝ ቤዝ ላይ በትክክል እየሰራ ነው ያለው። በፊት ግን 400 ብታደርግለት ያፈነዳል። በአንድ ፌዝ ላይ ብዙ ደንበኛ ነበር ማለት ነው። ፌዝ ባላንስ ማለት አንድ ትራንስፎርመር ፌዞቹ እኩል በሆነ መንገድ መስራት መቻል አለባቸው። እኩል በሆነ መንገድ ለከስተመር ኃይል ማቅረብ መቻል አለባቸው። አብዛኛው ስራዎች እንግዲህ ከስተመሮቻችን ወይ ደንበኞቻችን በየጊዜው ሁሌ የተለያዩ ሎዶች በየቀኑ ይጨመራሉ። የተለያዩ ሎዶች በየቀኑ ወይ ከስቶቭ፣ ከፍሪጅ፣ ከምጣድ፣ ከምናምን የደንበኞች ፍላጎትም እየጨመረ ስለሆነ እየጨመረ ይሄዳል ማለት ነው። የተለያየ ፌዝ ላይ 3 ፌዝ ነው ያለው አንድ ትራንስፎርመር። እያንዳንዱ ፌዝ እኩል የሆነ ፓወር መሸከም መቻል አለበት። ያን ነገር ለማድረግ እያንዳንዱ ፌዝ ላይ በቂ ጥናት ማድረግ መቻል አለበት። በቂ ጥናት ካደረግን በኋላ የትኛው ሎድ ላይ ጨመረ፣ የትኛው ሎድ ላይ አነሰ፣ አርኤስቲ የሚባለው ላይ ማለት ነው። እና ከፍተኛ ጭነት ካለው ላይ ቀንሰን ዝቅተኛ ጭነት ላይ ያለው የማድረግ ስራ ከስተመሮች እኩል በሆነ መንገድ ፓወር እንዲያገኙ ይረዳል ማለት ነው። እና ከሱ ጋር ተያይዞ ሰፋ ያሉ ስራዎችም ለመስራት ሞክረናል።